سلام تنستلندي تامشاچو يتكبراچو تملكاچوچاچن هاغري تلفزيون سامنتاوي و سبورت پروگراماچن جمروال يتلايو سبورتاي گودايوچن بزي ساعت ناقربالن يگدبا باينا قال سلاسه كاسا يميقتلوت دقيقاوچ ابرناچو لنقوي زيستيدو تگينتنال قال نيت نبي يالله دنيلي كل سلام علام زاري انگري بوچ اگر سبورتاي گودايوچ ود تملكاچوچاچن درسنال منالبات ولت گودايوچن انانسالن 90 سامنتو لا يميگينيو يانگليز پريمير ليگ انگري كنگه جمرو የሚደረግ ይሆናል በ10ኛ ሳምንቱ የሚቀጥሉ ይሆናል ምናልባት የተመረጡ ሁለት ጨዋታዎችን ወደ አድማጮቻችን ወይም ተመልካቾቻችን የምናቀርብ ይሆናል ማንቸስተር ዩናይትድ ከቼልሲ የሚጠበቅ ጨዋታ ነው ከዛ በፊት ደግሞ ነገ 9 ተኩል ላይ የሚደረገው በሴንት ጄምስ ፓርክ ላይ ኒውካስትል ዩናይትድ ከአርሰናል የሚያደርጉ ጨዋታ እንደዚሁ ተጠቃሽ ናቸው ምናልባት ከነዛም ውጪ የሚጠበቁ የሊቨርፑል እና የብራይተን ጨዋታዎችንም ጨምሮ የተለያዩ የሚነሱ ጨዋታዎች አሉ ምናልባት ከኒውካስትል እና ከአርሰናል ጨዋታም እንጀምራለን አዎ እንግዲህ የእንግሊዝ ፕሪሚየር ሊግ ለወትሮው ሁሉ የተለየ ፍክክር የሚያስመለክተን የእንግሊዝ ፕሪሚየር ሊግ አሁንም እንግዲህ በያዝነው ውድድር አመትም የተለያዩ ፍክክሮችን እያስተናገደ ይገኛል ያልተጠበቁ ውጤቶችንም በማስመዝገብ ቀጥሏልና እንግዲህ በ10ኛ ሳምንት በሚመለሰው በርግጥ በ10ኛ ሳምንት ከመድረሱ በፊት ትልልቅ ጨዋታዎችን ተመልክተናል ማለት እንችላለን የተለያዩ ታላላቆቹ በተለይ ቶፕ 6 ምንላቸው ክለቦች እርስ በርስ የተገናኙበት ሳምንታት ሆኖ አልፏልና ባለፈው ሳለፍነው ሳምንትም እንግዲህ ሊቨርፑል ከአርሰናል በኤምሬትስ እንደተገናኙና አስተዋውሳለን አሁን ደግሞ ነገ ሴንት ጄምስ ፓርክ ላይ የሚደረገው ምናልባት በፕሪሚየር ሊጉ ከሚደረጉ ጨዋታዎች አዝናኝ ከሚባሉት ጨዋታዎች በተለይ አርሰናል እና ኒውካስል ዩናይትድ በሚገናኙበት ጊዜ ጥሩ ጨዋታዎችን እንመለከታለን እንደግልም በተለይ በፕሪሚየር ሊጉ ከሚገኙ ስቴዲየሞች ሁሉ አዝናኝ የምለው ከአስቶን በተለይ ቶፕ 6 ጋር በሚገጥሙበት ጊዜ ለቀድሞ ጉዲሰን ፓርክ ነበር ኤቨርተን አሁን ግን ከቅርብ ጊዜያት ወዲህ በተለይ የተዳከመ መምጣቱን ተከትሎ የአስቶን ቪላው ቪላ ፓርክና የሴንት ጄምስ ፓርክ ለትልልቆቹ ክለቦች እጅግ ፈታኝ ስቴዲየሞች እንደሆኑ ይታወቃልና አርሰናልም ባለፉት 2 አመታት እጅግ የተፈተነበት ነበር በሴንት ጄምስ ፓርክ ነገም ያደርጉት ጨዋታ እንግዲህ በተለያየ ሁኔታ ላይ ሆኖ ነው የሚገናኙት በርግጥ ኒውካስትል ትንሽ ደከም ያለ ውድድር አመትን እያሳለፈ ይገኛልና ተጠባቂ ጨዋታ ይሆናል ብዬ አስባለሁ አዎ እንግዲህ እነዚህና ሌሎች ስፖርታዊ ጉዳዮችን ከመሽጋገሪያ በኋላ ስንመለስ ይዘን እንመጣለን አብራችሁን ቆዩ አሁን ተመለስን የተከበራችሁ ተመልካቾቻችን ከአግሬ ቴሌቪዥን ሳምንታዊ የስፖርት ፕሮግራማችን እንደቀጠለ ነው ዛሬ እንግዲህ በሁለት ጉዳዮች ተመልሰናል ወደዚህ ወደ ስቱዲዮ 10ኛ ሳምንቱ ከነገ ጀምሮ የሚደረግ ይሆናል 9 ሰዓት ተኩል ላይ ቀደም ሲል እንዳነሳ ነው ሴንት ጄምስ ፓርክ ላይ የማንች የቼልሲና የማን ነው ኒውካስልና የአርሰናል ጨዋታ በጣም የሚጠበቅ ጨዋታ ነው ቀደም ሲል እንግዲህ በሁለቱ ክለቦች መካከል ባለፉት 2 አመታቶች ውስጥ በጣም ምንድነው ተፎካካሪነቱ በጣም ወይም ደግሞ የጨዋታ ዝናኝነቱ በጣም እጅግ ተጠባቂ ነበር ድራማዊ ክስተቶች ሚስተውንበት ነበር ዘንድሮ ደግሞ ያ ደከም ያለበት አርሰናል ጎልቶ ይወጣበት ከዛ በተረፈ ደግሞ ኒውካስል ዩናይትድ እንደቀደመው ዓለም ሆኖ ባሰልጣኝ ኤድሃው የሚመራው ኒውካስል ዩናይትድ ምናልባት እንግዲህ የጀመረው የፕሮጀክቱ በብዙዎች ፌል አድርጓሉ የሚል ጥያቄ ያስነሳበት ይገኛል ምክንያቱም ባለፉት 2 እና 3 አመታቶች ውስጥ በጣም እጅግ ተገዳዳሪ ከዛም በተረፈ ሻምፒዮንስ ሊጉ የገባበት አጋጣሚ ሁሉ የነበረበት ነበር በቀጣይስ የሚያስብል እና ማነስ ሊመጡ ይችላሉ የትኞቹ ተጫዋቾች ፈራሚ ይሆናሉ ተብሎ በጣም ሲጠበቅ ነበር ዘንድሮ ግን ያ ተጠባቂነቱ ወይም ደግሞ በጣም ሃያልነቱ ወይም ደግሞ ይሄ አስፈሪነቱ የምትለው ነገር ኒውካስልን አላየ ነው ምናልባት ኒውካስል ዘንድሮ ትልልቅ ቡድኖቹን የመገጠም ድል ነበረው ለምሳሌ ማንቸስተር ሲቲን የገጠመበት አጋጣሚ አለ ከዛ መተረፈ ቶተንሃምንም የገጠመበት አለ ከቶተንሃም ያው 3 ነጥብ ወስዷል ከሲቲ ጋር ነጥብ ተጋርቶ መውጣቱ የሚታወቅ ነው ግን አንጻራዊ ከመተላቸው ቡድኖች ጋር ደግሞ ነጥብ የሚጥልበት በተለይ ደግሞ ከቼልሲ ጋርም በተሸነፈበት ስታንፎርድ ብሪጅ ላይ ነው ከዛም በተረፈ ደግሞ በፉልሃም 3-1 አስደንጋጭ ሽንፈት የሚባል ነው እሱም የተሸነፈበት አጋጣሚ አለ ካርሰናል አንጻር ያለው ኒውካስል እንየውና የነገው ጨዋታ ምን ሊሆን ይችላል የሚለው እናንሳ እስኪ አው እንግዲህ ያው ባለሜዳም ስለሆነ የኒውካስልም ቀድመን ማንሳታችን ተገቢ ይመስለኛልና በርግጥ ኒውካስል በተለይ በሳውዲ ባለሀብቶች እጅ ከወደቀ በኋላ በተለይ በና አልናስር አልሂላል አልአህሊ በሚመሩት የሳውዲ ኢንቨስትመንት ግሩፕ ኒውካስል እንደተገዛ ይታወቃል። በአጭር ጊዜያቶች ውስጥ ትልቅ ክለብ ይሆናል ተብሎም
እጅግ ተጠብቆ ነበር ግን እንደምታስተውሶ ባሳለፍነው የውድድር አመት እስከ 78 ሚሊዮን ፓውንድ አካባቢ ኪሳራ እንደጋጠመው ይታወሳልና ምናልባት መች ነው ኢንቨስትመንታቸው የሚጀምረው የሚለው ነገር ትንሽ አጠያቂ ሆነበት ነበር አምና በአውሮፓ ሻምፒየንስ ሊግ እንደተሳተፈ ይታወቃል ዘንድሮ ግን ደካማ የተባለ የውድድር አመትን እያሳለፈ ይገኛል ኒውካስል ዩናይትድና ኒውካስል እንግዲህ በሴንት ጄምስ ፓርክ ላይ በሚያደርጋቸው ጨዋታዎች የደጋፊውን ድባብ ታክሎበት እጅግ ጥሩ ጨዋታ የሚያሳይ ክለብ እንደሆነ ይታወቃል ነገር ግን በዘንድሮ የውድድር አመት ተደጋጋሚ ተጫዋቾች ጉዳትም አጋጥመውታል በተለይ እንደነ ሲቨን ቦትማን የክለቡ የኋላ ደጀን የነበረው ተከላካይ እንደ የቡድኑ አምበል የነበረው ኬሪያን ትሪፐር የመሳሰሉ ተጫዋቾች በጉዳት አጥቷል አሌክሳንደር ኢሳክንም ለረጅም ጊዜ በመሃል በጉዳት ወጣ ገባ ያለ ሲጫወት የነበረ ተጫዋች ነበር በርግጥ ተመልሶ በሚጫወትባቸው ጨዋታዎች ላይ ግቦች እንደሚያስቆጥር ይታወቃል ስታንፎርድ ብሪጅ ላይ በተሸነፈበት ጨዋታ ላይ ጎል እንዳስቆጠረና አስተውሳለና ምናልባት በ2023-24 የውድድር ዘመን አርሰናልን ነጥብ አስጥሎታል በሴንት ጄምስ ፓርክ ላይ አምና እንደምታስተውሰው አጨቃጨቀ የነበሩ የቫር ስተቶችም በጉልህ የታዩበት ነበርና ምናልባት የሁለቱም ክለቦች ጨዋታ በተለያየ ዳይሬክሽኑ ነው ቢገናኙ የነገው ጨዋታ ግን እጅግ ተጠባቂ ሆናል ብዬ አስባለሁ አዎ ምናልባት ኒውካስል ዩናይትድ እንግዲህ በዚህ በዘንድሮ የውድድር አመት ላይ እጅግ ተጠባቂ ቡድን ከመነላቸው ውስጥ አንዱ ነበር እንደነ አስቶን ቪላ አይነት ቡድን ኢቭን ኖቲንግሃም ፎረስት እና ፉልሃምም እጅግ ተፎካካሪ ቡድኖች ናቸው ከነዛ አንጻር ስታዩ ኒውካስል የተሻለ ቡድን ይሆናል ተብሎ ተጠብቆ ነበር በአንጻሩ የተጫዋቾች ጉዳት እጅግ እየፈተነው የሚገኘው ኒውካስል ዩናይትድ ያገኛቸው ነጥቦች በውድድር አመቱ ላይ ካምነው አንጻር ስታዩ እጅግ ዝቅተኛ 12 ነጥቦችን ብቻ ተጥቢሎ 12ኛ ደረጃ ላይ ይገኛል ያም ደግሞ ምንድነው ነጥብ በማይጥለባቸው ደግሞ 3 ነጥብ ልትሰጠው በሚችልበት ጨዋታ ላይ 3 ነጥብ ሳይገኝ ሲቀር እንደዚሁ ደግሞ በነ ማንቸስተር ሲቲና በቼልሲ በቼልሲ ተሸንፏል ግን በማንቸስተር ሲቲ እንደዚሁ ሊሸነፍ ይችላል ስትል ደግሞ አቻ መውጣቱ ቶተንሃምን ያሸንፋል ስትል ደግሞ በሰፊ ልዩነት መሸነፉ ወጣ ይሄ እርግጠኛ ማተውንበት ቡድን ሆኗል ዘንድሮ ኒውካስል ዩናይትድ ኤዲሃው እንግዲህ ሐሳባቸው እንደውም ብዙ ጊዜ ከአሰልጣኝ ቶማስ ቱይል በፊት የእንግሊዝ ብሔራዊ ቡድን አሰልጣኝ ሆናሉ ተብሎ በሰፊው ሲነገር ነበር ሐሳባቸው ተሰርቋል ሲባል ነበር የሆነ ጊዜ እንደውም ከኒውካስል ለቀው በቃ ወደ ብሔራዊ ቡድን አሰልጣኝነት ሊመጡ ይችላሉ የሚለው አንዱ የቡድኑ መዳከመም ሊሆን ይችላል አሌክሳንደር አይዛክ ሁነት ነው የፊትና የኋላ ደጀኑን ስትመለከት በጉዳት በጣም የተሸበረበት ወይ ደግሞ የተረበሸበት ኒውካስል ዩናይትድ ቦትማን እንዳልከው ደጀን ነው አርሰናልን እነ ገብርኤል ማጋሃሌስ ወይ ደግሞ ሳሊባ ስታነሳ ቫን ዳይክን ከሊቨርፑል ብታነሳ ቦትማን ደግሞ በዚህ ሁሉክ ኒውካስል ዩናይትድ ማሳተም ይችላል ከፊት መስመሩ ደግሞ የአሌክሳንደር አይዛክ ደግሞ ብዙ ጎሎችን ያስቆጥራል ምንም ማልክ ምንም በተቸገርኩበት ወቅትም ያስቆጥራል የአይዛክን ብቻ ሳይሆን በተለይ ካሉም ዊልሰንም በተደጋጋሚ በተለይ በዘንድሮው ውድድር አመት አላየነውም በለረጅም ጊዜ በጉዳት አስተናግዶ እንግዲህ አልተመለከትነው ሲቨን ቦትማንም በውድድር አመቱ መጀመሪያ አካባቢ ነበር ከባድ ጉዳት ያስተናገደውና ኒውካስል ምናልባት ያጥቂ መስመሩ መሳሳቱን ተከትሎ በመስመር ተጫዋቾች ለመጠቀም ሲሞክር ተስተውሏል በደን አንቶኒ ጎርደን አይነት ተጫዋቾችን ወደፊት መስመር አጥቂ አድርጎ ለማጫወት የሞከረበት አጋጣሚ አለና ምናልባት የተጫዋቾቹም ጉዳት አንዱ ፋክተር ቢሆንም ግን ኒውካስል የተጠበቀውን ያህል አስፈሪነቱን በዘንድሮው ውድድር አመት አልተመለከትነው 3 ባደረጋቸው 9 ጨዋታዎች 3 ተሸንፏል እንዲሁም 3 አቻ ወጥቶ 12 ነጥቦችን ይዟልና ነገር ግን በሁለት አመታት ካርሰናል ጋር ያለው በሜዳው በተለይ ሴንት ጄምስ ፓርክ ላይ የነበረው የበላይነት ነገ ያስጠብቃል ወይ የሚለው ነገር ተጠባቂ ነው። አዎ የማል ሜዳው እጅግ መሳሳቱ የነገውን ጨዋታ ራሱ ሊያስፈራው ይችላል የምትልበት አጋጣሚ አለ። እና ጎሜሬሽ አሁን ለምሳሌ የብራዚላዊ ጎሜሬሽ እውነት ለመናገር ወደፊት እየሄደ የመጫወት እድሉ ሰፊ ነበር በፊት አሁን እየተመለሰ ነው የሚጫወተው። ከዛሬ ያደረገላቸው ነው የተከላካይ ክፍል ወደኋላ በኩል እየተመለሰ ነው የሚገኘው። የጎርደን ቀደም እንዳልከው ወደፊት መምጣት ያስተኛ 9 ቁጥር ይሆናል አንዳንድ ጊዜ ከአጥቂ ጀርባ የመጫወት እድሉ ሰፊ ነው በደንብ እንዲሸራሸር ያላደረገበት እድሉ ከመስመር የተነሳ ድሮ ኳሶች ሲፈጥራቸው የነበሩት አሁን ከስከዛሉ ይመስላል ሊሆን ይችላል ነው ምናልባት እንግዲህ ኒውካስልን በዚህ መልኩ ካነሳን ተጋጣሚው አርሰናልን እንመልከት እስኪ የዚህ ውድድር አመት እንግዲህ አንዱ የዋንጫ ተፎካካሪው የሰሜን ለንደኑ ክለብ አርሰናል አንዱ ነው ባለፉት ሳምንታት እንግዲህ አርሰናል ምናልባት ሌስተር ሲቲን ማሸነፉ ከዛም በተረፈ ደግሞ በአውሮፓ ሻምፒዮንስ ሊግ PSG-ን ማሸነፉ ከዛ ደግሞ ሳውዝሃምተንን አሸነፈው በርንሌ ላይ የሆነ ነገር እክል ገጠመው ለተቻለ በርንማውዝ ላይ
كبرن موز جاب كنبرو جواتها وهلا يلا أرسنال لنا كبرن موز بفتي نبرون عندو بدكيتو ماستاوس نشيل علىنا. غير أرسنال بزندرو بنقرأش لا يجي بأرسنال بأمنا يوانجا بولتنا تبوش بمانشستر سيتي تبل توانجا عندنا نتكي توصلنا غيركن أرسنال أمنا بزتين جواتها وشياس مزجابو نتبرنا أهون تمسح سينو بقعتامي بزتين أسرس من تنت بوش نبرو تيزاري مت بزك بزتنا نيوسام من تلاي أسرس من تنت بوش نبرين نبروت أهونم أسرس من تنت بوش نيزوال እንግዲህ አምስት ጨዋታዎችን አሸንፏል ሶስት ጨዋታዎችን ሁለት ጨዋታዎች ሶስት ጨዋታዎችን ሁለት ጨዋታዎችን አቻ ጨርሷል እንዲሁም ደግሞ በበርንማውዝ ደግሞ ሽንፈትን አስተናግዷል በተለይ የበርንማውዝ ሽንፈት ትንሽ አስቸጋሪ ነበር ማለት ይችላል በርግጥ አርሰናል በውድድር አመቱ ጥሩ ጨዋታዎችን አሸንፏል ማለት እንችላለን አምስት አሸንፏል ሶስት ጨዋታዎችን አቻ ተለያይቷል እንዲሁም ደግሞ በበርንማውዝ ተሸንፏል ግን በበርንማውዝ የተሸነፈበት መንገድ ትንሽ ለክለቡ ጥሩ ያልሆነ ይመስለኛል ምክንያቱም እርግጥ ነው የክለቡ ደጀን መተለው ዊሊያም ሳሊባ በቀይ ካርድ በጨዋታው ላይ ተሰናብቶ ነበር ነገር ግን ቡድኑ ምናልባት ከተነንሽ ክለቦችም ሲጫወት በቀይ ካርድም እንኳን ቢወጣ ነጥብ ይዞ መውጣት ነበረበት ብሎ ብዙ ትችቶችን ያስተናገደበት አጋጣሚ ተመልክተናል የዘንድሮው ትንሽ የሚኬል አርቴታ ቡድን በተለይ በመከላከል ላይ መሰረትን ያደረገ አጫውትን የመረጠ ይመስላል ምክንያቱም ወደፊት በርግጥ በብዙ ተጫዋቾችም በጉዳት አጥቷል በተለይ ክሬቲቭ ምትላቸው ተጫዋቾቹን ለበርካታ ሳምንታት እንደነ ማርቲን ኦዲጋርድ አይነት ተጫዋቾች አልነበሩም ቡካዮ ሳካም ላለፉት 2 እና 3 ሳምንታት እንዳልነበረ ይታወቃልና ምናልባት አርቴታ የመረጠው ያለው አጫውት በማንቸስተር ሲቲም ተመልክተናል በሊቨርፑልም ከሰከንድ ሃፍ በኋላ ከሁለተኛው አጋማሽ በኋላ ተመልክተናል በበርንማውዝም አጋጥሟልና ምናልባት የተላላቆቹን ክለቦች እንደዛ አድርጎ ቢጨርስ በርንማውዝ ላይ ያደረገው ግን ምናልባት ትንሽ ያስተቸው ይመስለኛል በተለይ መከላከልን መምረጥ አው እንግዲህ ሌስተር ሲቲም ጋር ፒኤስጂም እንደዚሁም ሳውዝሃምፕተን ጋር የነበረው አርሰናልና ከበርንማውዝ ጋር የነበረው በኋላ ያለው አርሰናል ኢሚዲየትሊ የተለያየ ቡድን ነበር ነው በብዙዎቹም እኔም ባየሁት መልኩ በተረዳሁት መልኩ ልመለከተው የምችለው በጣም የሚያጠቃ ቡድን ነበር ከሳውዝሃምፕተንም ከፒኤስጂም እንደዚህም ደግሞ ከሌስተር ሲቲም ጋር 3-3 ነጥቦች ይዞ የወጣበት በተለይ ሌስተር ሲቲ ካምባክ ያደረገበት አጋጣሚ ሳውዝሃምፕተንም እንደዚሁ እየተመረራ ባለቁ ደቂቃዎች ጎል አስቆጥሮ 3 ነጥብ ይዞ የወጣበት አርሰናል ከዛ በኋላ የነበረው አርሰናል ፈሪ ነው በኔ እምነት ፈሪ እና ሁለተኛ ነገር ደግሞ በዘንድሮ የውድድር አመት ላይ አርሰናልን ይሄ ወጥ የሆነ ቡድን ያየውበት አይደለም አንዳንድ ጊዜ ጎል ካስቆጠረ በኋላ ሚዘጋ ቡድን ሆኗል ፈጣን ቡድን አይደለም እንዳምነው ምናልባት አንዱ የጎደለው ነገር ለልምችለው የኦዲጋርድ አለመኖር ኳስ ቶሎ ቶሎ ወደ ጎል ክልል አለመግባቱ የኦዲጋርድን ሁለተኛ የሜሪኖ ሚና ምንድነው የዴክላን ራይስ ሚና ምንድነው ስትል ባለፈው እንግዲህ የነበረው የሊቨርፑልን አንዶ ማሳያ ነበር በጣም ቅርዝዝ ያለ ጨዋታ ነበር አርሰናል ሲጫወት የነበረው ፈንደ ፎረስት ሃፍ ላይ ጥሩ ቡድን ለማሳየት ሞክሯል እንደዛ ነው ግን ይሄ የፈጣን ይሆን አይደለም እንደ ማርቲኔሊ አሁን በፊት ኳስ ይዞ የሚገባበት አስደንጋጩ ነገር የለም በግራና በቀኝ የሚያድርጉት ነገር አሁንም የለም ያ አንዶ ማሳያ ማለት እንግዲህ የኦዲጋርድ አሁን በትልቁ ጎርቶታል እንደ ቡድን ሚኬል አርቴታም ትልቁን አርሰናልን የመሰረተው በትልቁ የማል ክሬቲቭ በኦዲጋርድ ይመስለኛል የሷ ለመኖር ራሱ ትልቅ ጫራ ወስቶበት ሁለተኛ ነገር ደግሞ ተጫዋቾች ቶሎ ቶሎ መጎዳት እረፍት ማጣት ከዛም በተረፈ ደግሞ ሳይኮሎጂ በጣም ከነሱ ከሚጠበቀው በላይ ያደረጉ መሆናቸው በተለይ እንግሊዝ ላይ እንደመጫወት ከኋላ የነበረው የተከላካይ ደጀን የነ ማጋሌስና የነ ሳሊባ አው ባለፉት ጨዋታዎች አብረው ጥምረት አልነበሩም አው እነሱ በጣም ይጠበቃሉ አለመኖሩ ደግሞ በሳይኮሎጂ ደረጃ የተጎዱበት አጋጣሚ አለ ግን ደግሞ አርሰናልን ወይም ደግሞ ሚኬል አርቴታ ልታደንቀው የምችለው አንድ ነገር ቢጎልበት መተካት እንደሚችል ያሳየበት ጨዋታ ነው ለምሳሌ የሊቨርፑልን ጨዋታ ብትመለከተው አራት 3-3 ነበር የጨዋታ ዘይቤው ስትመለከተው እንግዲህ ቶማስ ፓርቲን በቀይ በኩል አሰለፈው ነው ቤን ዋይትን የቀደመው ቦታ ላይ ነው ያስቀመጠው ምክንያቱም ከብራይተንም ሲመጣ የማል ተከላካይ አዎ የማል ተከላካይ እንደነበር ይታወቃል ከሱ አጠገብ ደግሞ የነበረው ገብርኤል ማጋሌስ የራሱ ነው በግራ በኩል የነበረው ቲምበር ነበር እንግዲህ እነዚህን ተጫዋቾች ስትመለከታቸው አብዛኛውን ጨዋታ ላይ 4-3-3 ሊመስል ይችላል እንጂ 3-4-2-1 ነበር የሚሆነው በሆነ አጋጣሚ ብዙ ጊዜ ቶማስ ፓርቲ ላይ የተመለሰ ቶማስ ፓርቲ ደግሞ ሲያገዛቸው ቶማስ ፓርቲ ከተፈጥሯዊ ቦታው ወጭም ያውታ ነበር ሲጫወት የነበረው ምንድነው ግን በተለይ አርሰናል ዘንድሮ ትንሽ ወጥ የሆነ አቋም እንዳይሳይ ያደረገው ይመስለኝ
በተለይ ተደጋጋሚ ተጫዋቾች ጉዳት ቡድኑን የጎዳ ይመስለኛል ከተጫዋቾቹ ይልቅ በተለይ የተከላካይ መስመሩ ይሄ ወጥ ምትለው ከሁለት ጨዋታ በላይ የተመለከተ ነው አይመስለኝም ምክንያቱም ይሄ ቦታ ያቀያየሩ ሽፍት ያደረጉ የመጫወት ነበር በአለም አቀፍ ጨዋታዎች ላይ በተለይ የማርቲን ኦዲጋርድ ጉዳት ማስተናገድ ቡድኑ ላይ ትልቅ ክፍተት እንደፈጠረ ይታወቃል ምክንያቱም የቡድኑን ሚዛን የማስጠበቅ በተለይ በትራንዚሽን በሚፈጥርበት አርሰናል ፈጣን ማጥቃት በሚያደርግበት ወቅት የማርቲን ኦዲጋርድ ሚና ከፍ ያለ እንደሆነ ይታወቃልና ምናልባት አርሰናል በቀጣይ ጨዋታዎች ላይ እነዚህ ተጫዋቾች ምናልባት በዚህ አጋጣሚ ማርቲን ኦዲጋርድ በኒውካስል ዩናይትድ ጨዋታ የመመለስ እድል አለው እየተባለ ይገኛል በርግጥ በ ኦፊሻሊ ይደርሳል እየተባለ ያለው በቀጣይ ሳምንት በሚደረገው የሻምፒዮንስ ሊግ ጨዋታ ኢንተር ሚላን ላይ በሚያደርገው ጨዋታ ነው ማለት ነው። ሊጠቀመው ይችላል ባይገባ አዎ ግን ፊት ማድረጉ ጥሩ ይመስለኛል። በሌላ አንጻር ስታዩ ደግሞ የቡካዮ ሳካ ማለመኖር ባለፉት 2 እና 3 ጨዋታዎች ላይ ምን ያህል በቡድኑ ላይ ክፍተት እንደፈጠረ ተመልክተናል። ነገር ግን በተመለሰበት ጨዋታ በሊቨርፑል ላይ ደግሞ ምን አይነት ተጫዋች እንደሆነ ያስመሰከረበት የቡድኑ ቁልፍ ተጫዋች መሆኑን ያሳየበት ይመስለኛል። ምክንያቱም ዘንድሮ ባደረጋቸው 12 ጨዋታዎች በሁሉም ውድድሮች 11 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። በፕሪሚየር ሊጉ ደግሞ ለብዙ ኳሶች የግብ እድሎችን በማመቻቸት ደግሞ ከመሐመድ ሳላህ እና ኮል ፓልመር በመብለጥ በሰባት እድሎችን በመፍጠር እንግዲህ በበላይነት ተቀምጧልና የቡካዮ ሳካ እና የማርቲን ኦዲጋርድ ፊት አድርገው በቡድኑ መቆየት ግን በጉዳት ቢሳሳም የአርሰናል የተከላካይ መስመሩ የመሃል ክፍሉም ወይ የማጥቃት ክፍሉም ቢሳሳም የሁለቱም ተጫዋቾች ሚና እጅግ ከፍ ያለ ስለሆነ የሆነ ነገር ቡድኑ ላይ የሚፈጥሩበት አቅም ከፍ ያለ መሆኑ ይጠቅመዋል ብዬ አስባለሁ። ነገር ግን የተከላካይ መስመሩ ላይ መዛባት የፈጠረው በተለይ ተጫዋቾች አሁን ካላፊዮሪም ቲምበርም በተደጋጋሚ ጉዳት እንመለከታቸዋለን ሙሉ 90 ደቂቃ የሚጨርሱበት አጋጣሚም ያን ያህልም አልነበረምና ገብርኤል ማጋሌሽን ባለፈው ጉዳት አስተናግዷል። ዊሊያም ሳሊባ ቀጣት ላይ ነበር። ዚንቼንኮ እየተጠቀመበት አይደለምና ምናልባት ቤን ዋይትም ጉዳት እንደነበረ ይታወቃልና ወይ ወጥ የሆነ የተከላካይ መስመሩ ልክ እንዳምነው ፊት አለ መሆን ወይ ደግሞ ጉዳት ተደጋጋሚ ማስተናገድ ቡድኑ ላይ ጫና ይፈጠረበት ይመስለኛል። አዎ ምታስታውስ ከሆነ እንግዲህ ምናልባት በእንትና በኩል ላይ በቡካዮ ሳካ አንስተኖ ነበር የቡካዮ ሳካ ምትክ ማን ሊሆን ይችላል እንደው ምናልባት ጉዳት ቢኖረው አርሰናል ማን ሊጠቀም ይችላል ወይም ደግሞ በሱ አሁን ማን ነው ልታሰልፍ የምትችለው የሚል ሐሳቦች ሲነሱበት ነበር። አርሰናል እንግዲህ እንደ ሁለተኛ አማራጭ አድርጎ የመጣው ራሂም ስተርሊንግን ነበር ከቼልሲ ያመጣው። ግን በራሂም ስተርሊንግ በቡካዮ ሳካ ደረጃ እውነት ለመናገር አርሰናል እጅጉን የተጎዳበት አርሰናል እጅጉን የሚጠቀመበትን ቅልብጭ አድርጎ ያሳየን የሊቨርፑል ጨዋታ ይመስለኛል። ከበዛ በፊት የነበረው አርሰናል ቡካዮ ሳካ ሳይኖር የነበረው አርሰናልና ቡካዮ ሳካ ኖሮ የነበረበትን በሊቨርፑል ምን ያህል ወጥነት አለ። እንኳን አርሰናል ውስጥ ላይ እኔ በግሌ እንኳን አርሰናል ውስጥና ዓለም ላይ በዛ ስታንዳርድ በዛ የጨዋታ ዘይቤ ላይ በዛ ቦታ ላይ የቡካዮ ሳካ ያሁን በአሁን ሰዓት እንደሱ አይነት ተጫዋች ያለ አይመስለኝም። እውነት ለመናገር ሊቨርፑልንም ያደደው አሁን ሊቨርፑልንም ይገ ካነሳው አይቀር ሊቨርፑል የቡካዮ ሳካ በሊቨርፑል ጨዋታ ላይ እንደተመለከት ነው ሊቨርፑል ምን ያህል የማጥቃት ክሎት ያላቸው ተጫዋቾች እንደሆኑ ይታወቃል። በተለይ የመስመር ተጫዋቾቹ የተከላካይ መስመር ተጫዋቾቹ ኢንዲ ሮበርትሰን እና ትሬክት አሌክሳንደር አርኖልድ በጣም በማጥቃት የሚታሙ ተጫዋቾች አልነበሩም። ነገር ግን ኢንዲ ሮበርትሰን አይተው ከነበረ በሊቨርፑል ጨዋታ ላይ በአርሰናል ጨዋታ ላይ ቡካዮ ሳካን ብቻ መጠበቅ ስለነበር ትልቁ ስራው በጣም የተቸገረበት ነበር። ሁለተኛ ለማጥቃትም እጅግ ሲቸገር የነበረበት የሊቨርፑልም ሉዊስ ዲያዝም በጨዋታው ላይ ብዙ እድሎችን ወይ ደግሞ የተሻለ ነገር አለመፍጠሩ የኤንዲ ሮበርትሰን አጋዥነቱ መቀዝቀዙ በሌሎች ጨዋታዎች ላይ እንደምንመለከተው አለመኖሩ ያ ምክንያቱ ደግሞ ቡካዮ ሳካ በዛ ቦታ ላይ የሚጫወትበት መንገድ በእያንዳንዱ ሞመንት መጠበቅ ስላለበት ተጫዋቹ ያንን የተመለከተበት ነበር። ወለስ ለመናገር እሱ ነው። አርሰናል በጣም ማሳያም ይመስለኛል። ለምን እንደሆነ ታውቃለህ? በተደጋጋሚ አመት ከአመት እስከ አመት የሚጫወት ተጫዋች ነው። አሁንም የቡካዮ ሳካ ጉዳት አይመስለኝም። ረፍት ማጣት ይመስለኛል እንደዚህ አይነት ነገሮች ጫና ያየ። ምክንያቱም ለረጅም ጊዜ አምናም ጠንከር ያለ ጉዳት ከደረሰበት አርሰናል ምን ያህል እንደሚቸገር ፍንጭ ሰጠበት ነው። ቀደምም ሲል ስንናገረው የነበረው ነው። የምታስታውስ ከሆነ ፕሪሚየር ሊጉ ከመጀመሩ በፊት የተለያዩ ክለቦችን ስንዳንስስ አንዱ አርሰናልን በቡካዮ ሳካ ቦታ አርሰናል ምን ያህል ሬዲ ነው እንደዚህ አይነት ነገሮች ቢፈጠር አሁንም ማሳያ ነው። አለማችን ላይ እንግዲህ በቀይ መስመር ላይ እጅግ በቃ ወጥ የሆነ አቋም ከሚያሳዩ ተጫዋቾች መካከል አንዱ ወይም ደግሞ ግንባር ቀደም ልትለው ትችላለህ። ከእድሜው አንጻር ማንኛውም የእግር ኳስ ተመልካች ቡካዮ ሳካን 22 ዓመቱ ላይ ነው ሲባል
አብዛኛው ሰው 23ኛ አመቱን ይዟል። አብዛኛው ሰው ይደነግጣል። ምክንያቱም ገና ከ18 እና ከ17 አመት ጀምሮ የሚፈልገው ነገር ስለሰጠ እድሜው ይሄደ ነው የሚመስለን። ብዙ ጊዜ በየአመቱ ስለም ከግራ ተከላካይ መስመርነት እንደተነሳ መዘንጋት የለብን። ከዛ ጀምሮ ወኔ መጀመሪያ ድሉን ሲሰጣቸው ለኤሚሊስ ሚዝሮውና ለቡካዮ ሳካ በተለይ በግራ መስመር ተከላካይ ምታስተውስ ከነበረ 77 ቁጥር መለያን የሚለብስ ትንሽዬ ልጅ ነበር። በኋላ ላይ ግን በቡድን ውስጥ አሁን ምናልባት ከቡድኑ ቁልፍነትም እንደውም አንዳንድ ጊዜ ክለቡ ጫና ኦቨር እንዳያበዛበት በግል ስጋት አለኝ። ምክንያቱም የክለቡ አሁን ተቀዳሚ አንበል ከመትለው ከማርቲን ኦዲጋርድ ቀጥሎ እሱ ነው ያለውና በተለይ ገብርኤል ጄሱስ በማይኖርበት ሰዓት ላይ ባሳለፍነው ሳምንት በሊቨርፑልም ጨዋታ አንበልነቱን ተሸክሞ ገብቷልና ምናልባት አንዳንድ ጊዜ ጫናዎች ላይ ከእድሜ በላይ ሞር ጫናዎችን ማሳደር አሁን ከተከሻው ላይ ብዙ ነገር እንደሚጠበቅበት ኤክስፔክት ይደረጋልና በነገራችን ላይ ከረፍት በፊት በጣም ሲቸገር የነበረውም ቡካዮ ሳካ ያስቆጠራትን ጎል እንደዚሁ ተመልክተናል። በሱ ስተትም ስለሆነ በቡካዮ ሳካም ብቃትም ነው ያቺ ጎል የተቆጠረችው። ከረፍት በፊት ከረፍት በኋላ የነበረው ቡካዮ ሳካና ከረፍት በፊት የነበረው ይለያዩ ነበር። ከጉዳትም እንደመምጣቱ ከጉዳቱም ጫናም ነበረ ድካምም ነበረ ደከምም ብሎ ነበረ። ምታስተውስ ከሆነም አንዲ ሮበርትሰን እየወጣ መጫወት ጀመረ በዛ ሰዓት በኋላ ጥሩ እንቅስቃሴ አደረገ። ሶ ምንድነው አርሰናል አሁን በነገው ጨዋታ ወደ ኒውካስሉ ስንመለስ አንድም ራሱ የጉዳት ነገር በጣም አሳሳቢ ሆኗል። አሁን የቲምበር ያው የጉዳት ሳይሆን የጨዋታ መደራረብ የድካምን ስሜት ነው። ምናልባት ገብርኤል ማጋሌሽም ለመግባት እድሉ ሰፊ ነው እየተባለ ይገኛል። ማርቲን ኦዲጋርድን መመለስ እድላለሁ። አዎ ማርቲን ኦዲጋርድ እንግዲህ ያው በቋሚ አሰላለፍ ውስጥም ባይገባ ያለው የሚቀሩትን 10 እና 5 ደቂቃዎች የመጫወት እድል ሊኖር ይችላል ነገር ይባላል። ለነገሩ ነጋሁን ምን ሊጠበቅ ይችላል የሚለው ነው እንግዲህ ሁለቱም አንጻር ሁለቱም አሁን በካራቦ በዚህ በያዝነው ሳምንት አጋማሽ የካራቦው የጥሎ ማለፍ ጨዋታዎች እንደነበሩ እናስተውሳለን። ወደ ሩብ ፍጻሜ ለመግባት በተደረጉት ጨዋታ ኒውካስል ዩናይትድ ቼልሲን አሸንፏል። አርሰናል ደግሞ የሻምፒዮንሺፕን ክለብ ፕሪስቶን ኖርዝ ኢንድን አሸንፏልና በፕሪስቶን ኖርዝ ኢንድ የነበረው ጨዋታ ላይ አርሰናል ጥሩ መነቃቃት ያሳየበት ለወጣቶችም እድል የሰጠበት አጋጣሚ ነበር። ጎል ያላስቆጠሩ ለረጅም ጊዜያት ደግሞ እንደነ ጋብሪኤል ኢየሱስ አይነት ተጫዋቾች ደግሞ ጎል ያስቆጠሩበት እነ ኖዋኔሪ ጥሩ ጨዋታ ያስመለከቱበት እንደውም በጨዋታው ላይ የራሂም ስተርሊንግ ሚና ከፍ ያለ እንደነበር ብዙዎች ሲናገሩለት ነበር። በተለይ ከዚህ በፊት ከነበረው የጨዋት መንገዱ ትንሽ ወደ ቡድኑ ሪትም ውስጥ ለመግባት የሞከረበት አጋጣሚ ነበር። የካራባው ካፕ የጥሎ ማለፍ ጨዋታ ላይ የሳምንቱ ምርጥ ተጫዋቾች እጩ ላይ የገባበት አጋጣሚ ነበርና ሁለቱም እንግዲህ በሳምንቱ አጋማሽ ጨዋታቸውን አድርጓል። አሁን በሴንት ጄምስ ፓርክ ላይ የሚያደርጉት ጨዋታ ነው። ኒውካስል 12ኛ ደረጃ ላይ ነው ያለው። ጥሩ ውጤት ይጠበቅበታል ወደ ተፎካካሪነቱ ለመመለስ ወደሞ ከፍ ወዳሉት ደረጃ ላይ ጋፑንም ለማጥበብ ከታላላቆቹ ክለቦች ጋር ያለውን ነጥብ ለማጥበብም ወሳኝ ጨዋታ ይጠብቃል። ሴንት ጄምስ ፓርክ ላይ የሚደረገው ጨዋታ ለሁለቱም ክለቦች እጅግ አስፈላጊ ነው። ምክንያቱም አርሰናል እንግዲህ ተለልቆቹ ክለቦች ምንላቸው ጨዋታቸውን በሳምንቱ አጋማሽ እንደሚያደርጉ ይጠበቃል። በሁለተኛ ደረጃ ላይ የተቀመጠው ሊቨርፑል በአንፊልድ ከብራይተን ጋር ከባድ ጨዋታ ላይ ይጠብቀዋልና ምናልባት አርሰናል 5 ነጥብ ጋፕ ሰፍቷል ከማንቸስተር ሲቲ ጋር ያለው ከሊቨርፑል ጋር ያለው የነጥብ ልዩነት 4 ነው። ከመሪዎቹ ጋር ያለው ነጥብ ለማጥበብ ግዴታ ከሚያስፈልጓቸው ወሳኝ ነጥቦች መካከል የሴንት ጄምስ ፓርኩ የነገው ጨዋታ ይመስለኛል። አዎ የነገው ጨዋታ እንግዲህ ለአርሰናልም ኒውካስልም ወሳኝ ጨዋታ ነው። በተለይ ለአርሰናል በነገራችን ላይ ነገ ነጥብ የሚጥልጥ ከሆነ አርሰናል በጣም ትንሽ ችግር ውስጥ ሊገባ ይችላል ብዬ ገምታለሁ። ምክንያቱም ከማንቸስተር ሲቲ እና ከሊቨርፑል ጋር ያለው ልዩነትም እየሰፋ መምጣቱ ነው። ሁለተኛ ደግሞ ሴንት ጄምስ ፓርክ ላይ መደረጉ ለአርሰናል ትንሽ ያከብድበታል የሚል ሀሳብ ነው ያለኝ። ምናልባት ቅድም እንዳነሳው የኖዋኔሪ የእሱ ልጅ ሚና የሚገርም ነገር ከድሜውም አንጻር ስትመለከተው ለምንድን ነው አርሰናል ብዙ ጊዜ ቋሚ አሰላለፍ ውስጥ የማያስገባው? ብዙ ነገሮችን እያስነሳ ይገኛል። አብዛኞቹን ኦዲጋርድን የሚያስታውስ ልጅ ሆኗል። ኳስ ፍሰቱ ለአጥቂዎች ኳስ የሚሰጥበት፣ ሁለተኛ እሱ ራሱ ተከላካዮቹን የሚያሸብርበት፣ ጎል የሚሆኑ ኳሶችን እድል የሚፈጥርበት ከድሜው አንጻር ስትመለከተው በ17 አመቱ ልክ እንደዚህ መስራት ኳስ ማብከኑ ልጠብቀው ትችላለህ። ኤክስፔክት አሁን ምን መሰለህ አርቴታ ላይ ትንሽ ቅሬታ ያለኝ ምንድነው ወይ ደግሞ እንደግል ለወጣቶች የሚሰጥበት እድል ያን ያህል የጎላ አይደለም። እውነት ለመናገር በርግጥ በሁለት አመት ውስጥ ያየነው የጎላ ተጫዋች በወጣትነት የመጣ ተጫዋች አልተመለከትንም በአርሰናል ውስጥና ምናልባት በማንቸስተር ሲቲ በሊቨርፑል ምናያቸው ነገሮች በአርሰናል እየተመለከትን ነው የሚል እምነት የለኝም። ኖዋኔሪም አንዱ የዚህ ዳፋ ቀማሽ ይመስለኛል። በርግጥ በዘንድሮ የውድድር አመት ልጁም በተጫወተባቸው 3 ቋሚ ሆኖ በጀመረባቸው ጨዋታዎች ላይ ጎሎችን ማስቆጠር ችሏል። ጥሩ እንቅስቃሴም እያደረገ ይገኛል።
ወደ ባርሴሎና ስንሄድ እንደነ ላሚን ያማል የመሳሰሉ ተጫዋቾች እድል ስለተሰጣቸው በ17 አመታቸው እንግዲህ ዓለምን ጉድም ያስብል ብቃት ያሳዩ ይገኛሉና አርሰናል አሁን በዘንድሮ እየተመለከተናቸው ያለ ነው እነ ሉዊስ ኬሊንና ኖአኔሪ ነውና ምናልባት እድል መስጠቱ ለቡድኑም የመጥቀምድላቸው ሰፊ መስለት ነው። እድል ያው የመስጠት አጋጣሚዎቹ ያው በማን ነው የተያዙት እነዚህ ቦታዎች ስለተለግሞ ሬድሚድ በሆኑ ተጫዋቾች ናቸው። ምክንያቱም ማርቲን ኦዲጋርድን ወይም ደግሞ ካይቨርትስን ታስቀምጠው አትችልም ምን ከልምድ አንጻርም ነው። ሁለተኛ ነገር ደግሞ ውጤት ይዞልህ የሚመጣ ቡድን ነው። ጫናውም ደግሞ ሲበዛባቸው እንደነዚህ አይነት ተጫዋቾች ማንቸስተር ዩናይትድን ማየት እንችላለን። ማንቸስተር ዩናይትድ ውስጥ እንግዲህ በ17 እና በ18 አመታቸው ብዙ ነገር ያመጣሉ ወይ ደግሞ ብዙ ነገር ያሳካሉ ተብሎ ሲጠበቁ በተወሰኑ ጨዋታዎች ላይ ቦግ ብለው በዛው ይጠፉ ተጫዋቾች አሉ። ከዛ አንጻር አርቴታ የሚያደርጋቸው ነገሮች ተገቢ ነው ልል ይችላልሁኝ። ባንጻሩ ደግሞ ላሚያ አይነት ተጫዋቾች ደግሞ የተጫዋቾች ጉዳትን በማንተራስ የሚገቡ ተጫዋቾች ሊጠቀሙበት ይችላል ምትልበት አጋጣሚ ሊኖር አሁን ስጋቱ ምንድነው? ይሄ አሁን በዚህ ሁለት አመት ውስጥ የተመለከተው ወጣት ተጫዋች የለም ነው ባርሰናል። ምክንያቱም ባሉት ነው አሁን እንደውም ካርሊን ካፕና ይሄ ካራባው ዋንጫ ምንድነውና ኤፍኤ ካፕ ላይ እንኳን ያን ያህል እድሎችን አሁን ነው እየተሰጣቸው ያለው። ምክንያቱም አንድኮ ምንድነው መሰለኝ ማሳያው ግን ቢሆን ለምሳሌ እድል ለምሳሌ አሁን ኖአኔሪ እያሳዩት ያለው ብቃት ጨዋታዎችን የመጀመር አቅም እየፈጠሩ ይመስለኛልና ምናልባት ያሳየውኩ ነው። አሁን እንደው ማርሰናል እኮ እንደው አንዳንድ ጊዜ በሚካኤል አርቴታ አንዳንድ ጊዜ እኮ በትልቅ ጨዋታዎችም እኮ የቀየረ ያስገባዋል እሱ ነው አሁን መለመድም ያለበት። አዎ ያደረገው ነው። ኢቭን የሚገርም ነገር 3 ነጥብ አግኝቶ ብቻ ሳይሆን 3 ነጥብ ማግኘት በሚገባው ጨዋታ ላይ ራሱ የሚያስገባበት አጋጣሚ አለ። ምክንያቱም ልጆቹ ፐርፎርም እያደረጉ ስለሆነ እና ድል መስጠቱ ምናልባት ድል መስጠቱ ለወጣት ተጫዋቾች ቡድን ውስጥ የሚፈጥሩት ነገር የተለየ ነገር ሊያመጡ ይችላሉ ብዬ አስባለሁና እንደውም ዘንድሮ የውድድር አመት ከተመለከትናቸው በተለይ ወጣት ኦስካር ቦፔ ማንቸስተር ሲቲውን ተመልክተን ነበር። በተለይ በቅድመ ውድድር ዝግጅት ላይ ድል ሰጥቶት ምናልባትም የ ሳቪኒዮ የመፈረም ውድሉ ጠባብ ነበር እየተባለ ነበር። ምክንያቱም በዛ ቦታ ላይ ልክ እንደተጎዳ ሳቪኒዮ ነበር ማንቸስተር ሲቲን ያስፈረመውና ለወጣት ተጫዋቾች እድል በመተሰጥበት ወቅት ጊዜው ከ23 አመት በታች ለሆኑ ተጫዋቾች አመች ይመስለኛል። ያሁን ወቅት ራሳቸውን በአለም መድረክ ለማሳየትና ለወጣት ተጫዋቾች እድል መስጠቱ ቡድኑን የበለጠ የሚጠቅመው ይመስለኛል። አዎ እንግዲህ አርሰናል ነገ እውነት ለመናገር እጅግ ወሳኝ ጨዋታ ነው የሚያደርገው። ይሄ 3 ነጥብ የሚገባውም ይመስለኛል የሚገባውም ስለህ ማግኔት አለበትም ብለ ልታሰብ ይችላል። ካላገኘ ግን ቀደም እንዳነሳ ነው ከሁለቱ ከቀዳሚዎቹ ቡድኖች የመራቁ ድል ይሰፋል። ከዛም በተረፈ የሚቀጥሉ ጨዋታዎች ደግሞ አርሰናል አሁንም ትልልቅ ቡድኖች ነው የሚገጥመው። በነገራችን ላይ አሁን ቀጣይ በሳምንቱ አጋማሽ ላይ ኢንተር ሚላንን ነው የሚገጥመው። በሳምንቱ ቼልሲን ያስተናግዳል። ከዛ ደግሞ በሳምንቱ አጋማሽ ላይ ደግሞ የማንቸስተር ዩናይትድ እንግዲህ አሞሪምን አስፈርሟል አይደል? አሁን እየተባለ ያለው የሳቸውን ቡድን ነው የሚገጥመው ስፖርቲንግን። ምን ያህል እንግዲህ የሚቀጥሉ ሳምንታት ራሱ ለአርሰናል ራስምታት እንደሆነ ነው። ፊክስቸሩም ለአርሰናል እጅግ ከባድ ነው። ከተከላካይም ከማን ነው ከተጫዋቾች ጉዳት ጋር ስታያይዞ ትንሽ የሚገራገጭበት አጋጣሚ ይኖራል። ይህን ግን አስቀጥሎ የሚወጣ ከሆነ አርሰናል በሚቀጥለው አምና እንዳደረገው ትልቅ ተፎካካሪ ቡድን ሊሆን የሚችል ይመስለኛል። የነገው እንግዲህ 9 ሰዓት ተኩል ላይ የሚደረገው ኮዲዮ የሚጠበቅ ጨዋታ ነው። በቀጣይ እንግዲህ የማንቸስተር ዩናይትድንና የቼልሲን ጨዋታ ደግሞ የምንመለከት ይሆናል። አብራችሁን ቆዩ አሁንም